Is it Yenom? Jesus. Kela ketsaguratu jemro. Amen. Iska igrachu chafidres. Amen. Simi yallo. Amen. Simi yallo. Amen. Yetenyo beshita. Amen. Kantan kebetsewochi. Amen. Kantim kebetsewochi. Amen. Beyesu tikame laimeles. Amen. Laimeles. Tenekale. Laimeles. Tenekale. Isi ande wan kefargum. Yisa ye fos gizena baunet. Yes. Amen. Kefargile. Amen. Amen. Ye false gizena. Ye false gizena. Is that bidding get a yesarano? Is him yesarano? Is him what the like a fargo? Amen. What the like a fargo? Abatic ziabrui. Amen. Evake. Evake. Ye gramelingaratu? Sukachi for wasal. Amen. Birochi for wasal. Amen. Nijochi for wasalo. Amen. Tidarachi for wasal. Demachu y kayeral. Amen. Dembu y sharal. Amen. Awaji galabata. You can't have that. What the like a fargo? Abatik ziaber way any wafa wish yallo. Amen. It is on beti ante. Eh? Beti no. Eh? Yirba buricha. Yirba buricha. Buricha. Esi bedem inga jin channelke. Bedem channelke. Bedem channelke. Liji minima inagerum? Inagerum. Minima inagerum? Le Yesus kibra tamatutum. Yehun buzu kibar. Yes, and to Jagna, from except to his own cigaba. As I am gonna go, but feel that I don't live up. Shangos of Simosi Matari came and I let go. Murdoch is a task, but the thing in my mouth, and you know, Satan, you know. Sultan yellow banana ay alak ay hon miye balay andya waydalla makwara day bamaskar mosu Sultan yellow banana ay hallelujah amen kefargul min alle beji zare mata indi yihonal amen anta kezi teneste werbe sitet amen yetebelasho negeri hulu teserto amen takayiro takayiro alko alko esi negar gina bogonne yallo so bekirb gize berusi bekirb gize negari bota yizo negari bota yizo tena temelso inde tasakkalit ibalal inde tasakkalit ibalal inde tefawoskit ibalal inde tefawoskit ibalal esi hulutiji kemas hulutiji kefar yes amen hulutiji ochachun zare mata yemisrach yemisrach zare mata yemisrach amen liji kabata nagari indemihon wongel indemisabk setu ይናገራል አሜን ወንጌል ይሰብካል ናዚጋ አንሳነ ኢየሱስ አይል ኢየሱስ ድገሙስቲ ኢየሱስ አንደ ድገሙስቲ ኢየሱስ ከዛሬ ማታ ጀምሮ ለብዙዎቻችሁ በርነ ቁም ይማሜ ከማ ጋር ነሽ አዘ በቃ ቤቱ ታድስ ሆኗል ህይወት ሙሉ ተቀይሯል አሜን ሄ የጌታ ጊዜ ነው አሜን በእውነት በዚህ አመት ሰይጣን ሊያሳዝናችሁ ሀዘን እንዲወለቅ ሰው እንዲሆን ቤታችሁ ላይ የሚመላለስ የሞት መንፈስ ነው ማየው እውነት ነው
ከዚህ ማታ ጀምሮ ግን አይመለ አይመጣም አይሆንም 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 ማሚ አንዴ ይመጣልኩ ናንተም ቆየ ባንተለ ርባይለ ሰርጀሪ አምና ተሰርች ግባ አንተ ወይስ አንተ ግባ ብልቦስ ብልቦስ እጅ ከፋክ ብልቦስ ቀኝ እጅ ብልቦስ በኢየሱስ ባንተ እጅ ፈውስ ይቀመጥ አሜን ወገቡን በደንብ እንዲያርግ አርገው ወገቡን ብልቦስ በጌታ በኢየሱስም ፈውስ አለፈ ሰርጀሪ ነው አይደለም ሰርጀሪ ነው ሰርጀሪ አብረት ገብተው ነው የተሰራው ብረት አለ አርገ በደንብ አርገው አሁን እጅ ሙሉ ፈውስ ሙሉ ፈውስ አሜን ሙሉ ፈውስ ሙሉ ፈውስ ያስኮን ከፈርጎ ደለቱ ለም ከፈርክት ብረቱ አሁን ለብዚና መትራመደው አሁን በዚህ ዝም ብትራመደና ይችላል ይሁን ብዙ ክብር ለኢየሱስ ለናዝሬቱ ኢየሱስ ሰው ሁሉ ቆሞ ለጌታ ክብር ይችላል ሰው ሁሉ ቆሞ ቆሞ በእግሩ ለጌታ ክብር ተናቴ ተብዬ አንደው ተው ማርተኛው ነግሬ የታለ ክብር የታለ ኃይለኛ ነው ለ ኢየሱስ ወርተኛው ነግሬ አለው ደጋሚው ተውዬ አለው ያናው ከነጋራ ያለ ያናው ከነጋራ ያለ ኢየሱስ ነው ከነጋራ ያለ ኢየሱስ ነው ጸላቴ ተውዬ አለው ተው ነግሬ አለው ሰብቱን ይዞ ሲገባ አሳየኝ ገና ከሩቁ አጥፊው ገዳዩ ሌባ ሸንጎ ሰብስቦ ሲመክር ታሪኬን መና ያደረገው መልእክት ሰጥቶ አስመለጠኝ እኔም አመልከው እንዲህ ነው ስልጣን የለውም በኔ ላይ አለቃ አይሆንም የበላይ እንዲያው አይደለም መጓደዴ በመስቀል ሞት ስልጣን የለውም በኔ ላይ አለቃ አይሆንም የበላይ እንዲያው አይደል ስልጣን የለውም በኔ ላይ አለቃ አይሆንም የበላይ እንዲያው አይደል እሱ ጭብጨባችሁ ደስ ያለው ለጌታ ለነባ ኦል ሰግደው ፊቱን እንዲባጭር የሚጨፍረው አንዴ ስጣራ ከተፍ የሚለው የኔ አባት ብቻ በዙፋኑ ነው በዙፋኑ ነው በዙፋኑ ነው በዙፋኑ ነው ሃሌሉያ ጨምሰ ስጣና ብለስ እንዳሁኑ ጎንበስ ማለታችንም ነው ጀመረ ብረት ነው ያለው አልችልም አረ ለጌታ አብጡቃ የታን ጮት ያለው የሞታዋት አይሰራም በይወቴ አይሆንም በይወቴ ከልብ ጦታ አንተ ስማኝማ ስማኝ የስንቱን ጀግና ቤት ደፍሮ መቅሰፍቱን ይዞ ሲገባ አሳየኝ ገና ከሩቁ አጥፊውን ገዳዩን ሌባ አንተ ሸንጎ ሰብስቦ ሲመክር አንተ መልከ ሰጥቶ አስመለጠኝ እኔማ መልከ ወንዲ ነው ሰልጣን የለውም ጉድ ኮራ አባቴ ባካቹ አረ ባካቹ እጆቻቹ እንደዚህ አርጉና ድንቁ ኢየሱስ መልባካቹ ድንቅ ያደርጋል መልባካቹ ድንቅ ያደርጋል አባቴ እውነት ለመናገር ወገቡን ያመመው ሰው ያቃል ይሄን ሰሞን ድንገት አው ኮሱኮ ነገርመኝ እኔ ልንገር እኔ ልንገር እዚ የዘመርኩኝ አንድ ጣልና ከዚ ሶታ እንደዚህ ብዬ ነው ጣውት ሳምንት ጌታ ኢየሱስ ምስክሬ እንደዚህ ማለት አልችልም ብረት የገባ ሂድ ቀላል እኮ ነው አካብዶ መሰለነ ሂድ እስቲ ለፍ እስቲ በለው
ነካስ ያደርገው አረ በኢየሱስም አረ በኢየሱስም እዚህ ቤት ያለ ይሄ ኃይለኛ ቅባት ተከትሎ ወደ ቤት ይግባ አሜን ይሄ ፈውስ ተከትሎ ወደ ቤት ይግባ ጎንበስ ማለት በጭራሻችን አልችልም አሁንስ አባቴ በጣም የሚገርመው ነገር እንኳን ጎንበስ ማለት አይደለም ማለት ይሄ ግሬ እንኳን አይንቀሳቀስም አልቆምም እንደዚህ ባቺ ይሄ እንደዚህ አልቆምም እንግዳ ወድቃለሁ ፊል ለፊል አረ በጌታ ከጎናቸው ያለው ሰው ነካርገውና እዚህ ቤት ማለት ባካቸው ፈውስ ማለት ባካቸው ወዲያው ነው ማለት ወዲያው ነው ያንተ ጉዳይ አይቆይም አይሰጋይም ባካቸው አሜን ለካርገውና እዚህ ቤት አለ በልባከ እዚህ ቤት አለ እግዚአብሔር አለ በልባከ እግዚአብሔር አለ እግራ እንቀሳቀስ አው እግራ እግሬ ያው ሰርጀሪ ላይ ሲሰራ መቆማችንም ያለዚህ ጉዳይ ያለዚህ ነገር አልችልም አው ነርቫውን ነርቭም በጣም ነው አይተው አረ በጌታ ጮት ያለው እልልታ ያለው ለጌታ አሰማ ሃሌሉያ ቆይ ቆይ አንዴ ቁጭ በሉ ወደዚ ተቀበሉ እሱ ይሄ ይዞ መጣ ለጌታ አይደለም አይደለም በጨራሽ ለጌት አይደለም ገርማ ኢየሱስ እሱ ሃሌሉያ እኔ ምን እንዲህ ያልቆም ነው መቆም አልችልም ወድቃለሁ ወደፊት ለፊት ወድቃለሁ ያለዚህ መቆም አይችልም አሁን ይሄንን ማለት ማንሳት ማለት አህ ሰው በፊት 12 ሰው ነው የሚሸከመኝ አለ አሁን እዚህ ውስጥ ማለት ያ ደግሞ በጎኔ ሁለት ሰው ከፊል ለፊትም እንደዚህ ከፊል ለፊት ሰው ከሌለ ሄጀ በቃ እንደ መውደቅ ነው በቃ የኔ ጉዳይ እነቱንም ታራው አልችልም አሁን ከዚህ ጉባኤ ቆሞ ለጌታ ትገመ አንተም ከዚህ ተነስተህ ሲትየት ይቤት ያለው ባንተ ይፈወሳል አሜን ልጆች ባንተ ይፈወሳል ይፈወሳል አባቴ ባንተ ይፈወሳል ይፈወሳል ባንቺ ይፈወሳል ይፈወሳል እስኪ የኔ ቤተሰቦች የኔ ቤተሰቦች በኔ እጅ በኔ እጅ ሁለት ዘርጋ እንጂ ዘርጋ ወደዚህ እጅ አጃብራታ ካቫዲያስ ሁለት እጅ ዘርጋ
እኔ ዛሬ መጸለይ ፈልጋለሁ። አሜን። ለእናንተ በዘር ሌላ ነቢይ ሐዋርያ ያስፈልጋል። አያስፈልግም። ከእናንተ ዘር ማንዘር አንተ ትነሳለህ። እነሳለሁ። አንቺ ትነሻለሽ። እነሳለሁ። አንተ ትቀበላለህ። እቀበላለሁ። አንቺ ትቀበያለሽ። አሜን። አራ ጊዜሽ ደርሷል። አሜን። አራ ዘመን ደርሷል። አሜን። አራ ሰዓት ደርሷል። ደርሷል። በኢየሱስም ሆነላችሁ። አሜን። በኢየሱስም ሆነ። አሜን። እሺ ሆነ በሰንደ ሆነ። እሺ ወሰርክ በሰንደ ወሰርክ እንዲያ ግጅን አቻቲ ካብራ የማይጠፋ መልእክት አሜን። በእጅ ይሆናል አሜን። ታርግ ይቀየራል ይቀየራል። ደስታችሁ ሙሉ ይሆናል ይሆናል።